ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጌስቴክ ቲዩብ ቤተሰቦች ሰላም ናችሁ? ዛሬም እንደተለመደው በአሪፍና በምርጥ ቪዲዮ ተገናኝተናል። በዛሬው ቪዲዮ የማሳያችሁ አንድ ሊስትድ የሆነ ክሪፕቶከረንሲ አለ። ይህ ክሪፕቶከረንሲ በኤርድሮፕ መልክ መሰጠት ጀምሯል። ስለዚህ መቼ እንደሚቋረጥ እንግዲህ ምንም የተነገረ ነገር የለም። ስክሪን ላይ እንደምትመለከቱት በጣም ምርጥ የሆነ ክሪፕቶከረንሲ ነው እና በጊቫዌ መልክ ነው የተሰጠ ያለው። ስለዚህ ቶሎ ብላችሁ እንድትቀበሉት እላችኋለሁ። እንዴት እንደምትቀበሉት ሙሉ ሂደቱን አሳያችኋለሁ ማለት ይቻላል። ቤተሰቦች ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይህ ቪዲዮ ላይክ እንድታደርጉልኝላችኋለሁ። አሁን በቀጥታ ወደ ቪዲዮ እንገባ። እንግዲህ ቻናል ቤተሰቦች ያው እንደነገርኳችሁ ይህ ክሪፕቶ ከረንሲ ሊስትድ ሆኗል፣ ቫልዩ ወጥቶለታል። ስለዚህ ስዋፕ አድርገን መጠቀም ብቻ ነው የሚቀረን። ስዋፕ ደግሞ እንድናደርግ የሚፈቀድልን በቅርቡ ነው። እናም ደግሞ ቦቱ መቼ እንደሚዘጋ ምንም የተነገረ ነገር የለም። ስለዚህ በድንገት ሊዘጉ ስለሚችሉ በፍጥነት ቶሎ ብላችሁ ይሄን ኤርድሮፕ እንድትቀበሉት እላቸዋለሁ ማለት ነው። በጊቫዌ መልክ ነው የተሰጠ ያለው። ስለዚህ ብዙ የምንሰራቸው ስራዎች የሉም፣ በቀላሉ ነው የምንቀበለው ማለት ነው። እንዴት እንደምንቀበል አሳያቸዋለሁ። ቦቱ የምታገኙበትን ሊንክ ዲስክሪፕሽን ቦክስ ላይ ያስቀምጥላቸዋለሁ። የቻናሌ ሊንክ ነው። ከዛ በኋላ ኮንትራት አድሬሱንም እንዲሁም ደግሞ የቦቱንም ሊንክ አንድ ላይ አድርጌ ቴሌግራም ቻናል ላይ ፖስት እላቸዋለሁ። ያው ገብቼ ላሳያችሁ። እዚጋ እንደምትመለከቱት ይህ ነው ፖስቱ። ከዛ በኋላ እዚጋ የምትመለከቱት የመጀመሪያው ይሄው ቶከኑ ስሙን ይሄው ታያላችሁ። ከዚህ በኋላ የሁሉንም ቶከኖች ስም እንደዚህ ነው የምለቅላችሁ። ያው እዚህ ጋር ባለፈው ለታ ይሰራላችሁ አለ ሚቦክስ የሚባል ኤርድሮፕ አለ ይሄውና፣ እንዲሁም ደግሞ ተርክ የሚባለው ኤርድሮፕ አለ። ብዙዎቻችሁ ተቀበሉ ያልኩት እኔ ከነ ፕሩፍ ተቀብዬ ያሳዩዋችሁ ማለት ነው። ይሄውና ተርክ የሚባለውን እዚህ ጋር ለቅቄላችኋለሁ። ስለዚህ በዚያት መልኩ ነው ሁሉንም ከዚህ በኋላ የምለቅላችሁ ማለት ነው። ይሄኛውም ክሪፕቶ ከረንሲ እንድትቀበሉ ትላችኋለሁ። ይሄውና ከዚህ በፊት ለቅቄላችሁ ነበረ፣ ተቀብያለሁ። ሊስትድ ሆኗል ኦልሬዲ፣ ቫልዩ ወጥቶለታል። ስዋፕ ብቻ ነው የሚቀረው ይሄኛው ማለት ነው። በጣም የሚጠበቅ ኤርድሮፕ ነው ማለት ነው። ተቀበሉት። ይሄን ቪዲዮ ከለጋችሁ ቴዎስ ክሪፕቶ ላይ የምትመለከቱት ቪዲዮ ነው። ሊንኩን ዲስክሪፕሽን ቦክስ ላይ ታገኙታላችሁ የዚህንም እንዲሁም ደግሞ የዚህ ይሄኛውንም ኤርድሮፑንም የተቀበልኩበትንም ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። የዛሬው ደግሞ ይሄኛው ነው። እዚህ ጋር የምትመለከቱት ቶከን ነው። ስለዚህ ለመግባት እዚህ ጋር ያለችዋን ሊንክ ነው የምነካት ማለት ነው። ከዛ ወደ ቦቱ ገብተን እንዴት እንደምንሰራ ምናምን አሳያችኋለሁ። ይሄን እንደምትመለከቱት ቢት ኮይን ጊቭ አዌይ ይባላል። በጊቭ አዌይ መልክ የተሰጠን ያለው ምንም ብዙ ነገር አስሩት በነፃ ማለት ይቻላል። ከዛ በኋላ እንደዚህ አይነት ካፕቻ ነገር ነው ያመጣላችሁ። እዚህ ጋር ጥያቄ ጠየቀኝ። ከዛ በኋላ መልሱን እመልስለታለሁ። 38 ሲደመር 4 ነው ያለኝ። ለእናንተም ሌላ ጥያቄ ነው የሚጠይቃችሁ። ከዛ በኋላ መልሱን መልሳችሁ ትልኩለታላችሁ። ከዛ በኋላ የመጀመሪያውን ስራውን ያመጣልናል። እዚህ ጋር እንደምትመለከቱት ቻናሎችን ጆይን ማድረግ ይኖርብናል። ስለዚህ እዚህ ጋር ያለውን የመጀመሪያውን ስራ ነው የምንሰራው። እዚህ ጋር የምትመለከቷቸውን ቻናሎች ጆይን እናደርጋለን። ይኸው ኤንኤፍቲ ኒውስ ነው። ስለዚህ የኒውስ ቻናላቸው ነው። ዜናዎች እንደ አዳዲስ የሚመጡ ነገሮች ማለት ነው የሚለቀቁበት ነው። ሁለተኛው ደግሞ ኤርድሮፕ ኒውስ ነው፣ የኤርድሮፕ ኒውስ ነው። ስለዚህ ይህንም ጆይን ታደርጋላችሁ፣ ግዴታ ጆይን ማድረግ ይኖርባቸዋል። እንዲሁም ደግሞ ኤርድሮፕ ማርኬት ነው ይሄኛው ደግሞ፣ ይሄኛውንም ጆይን ትሉታላችሁ። ከዛ የመጀመሪያውን ጨረስን። ሁለተኛው ደግሞ ኦን ቴሌግራም ብሎ እዚህ ጋር ሁለት ቻናሎች አሉ። ይሄውና እዚህ ጋር ቻናል ሚልና እዚህ ጋር አለ፣ ሁለቱም ቻናል ናቸው። ትነኩትና ጆይን ታደርጋላችሁ ማለት ነው። የኛው ሁሉንም ጆይን ማድረግ ይኖርባችኋል፣ ምክንያቱም ጆይን ካላደረጋችሁ ኤርድሮፑን ማግኘት አትችሉም። ስለዚህ ጆይን ትላላችሁ። ይሄው ጆይን አድርጌ ያለው፣ እናንተም እንደኔ ነው ጆይን የምታደርጉት። ሁሉም ነገር እኔ እንደማደርገው ነው የምታደርጉት ማለት ነው። ከዛ ይሄን ሁለተኛውንም እንደዚህ ነካለው፣ ጆይን እለዋለሁ። ከዛ በኋላ እመለሳለሁ። እዚህ ጋር ደግሞ ፎሎ ኦን ትዊተር እያለ ነው። ስለዚህ እነዚህን እየገባችሁ ፎሎ ታደርጋላችሁ። ኤንኤፍቲ ኒውስ ይላል። ይሄኛውን ኦፕን ትሉታላችሁ በትዊተር። ከዛ በኋላ ፎሎ ብቻ ማድረግ ነው፣ ሌላ ምንም ነገር አታደርጉም። ፎሎ ብቻ ነው የምናደርገው። ያው ኦልሬዲ እኔ ፎሎ ስለማድረገው ነው፣ ፎሎዊንግ ይላል። ፎሎ ስለማድረገው እናንተ ፎሎ ትሉና ትመለሳላችሁ። በዚህ አይነት መልኩ ሶስቱንም ትዊተር ሊንክ እየነካችሁ ፎሎ ፎሎ እያደረጋችሁ ትመለሳላችሁ። ቀጣዩ ደግሞ ስራ እዚህ ጋር ፎሎ ኤርድሮፕ ራም ፔጅ ኦን ትዊተር፣ ከዛ ላይክ ኤንድ ሪትዊት ኤርድሮፕ እያለኝ ነው። ስለዚህ ላይክ እና ሪትዊት አርግ እያለኝ ነው። ስለዚህ እቺ ትዊተር የምትለዋ ምልክት እነካታለሁ። ከዛ በኋላ ኦፕን እንለዋለን። ከዛ ወደ ትዊተራቸው ስለኛ ፎሎ ስለምናደርገው፣ ከዛ በኋላ እዚህ ጋር ፒንድ የሆነውን ፖስት ነው ሪትዊት እና ላይክ የምናደርገው። ስለዚህ ይኸውና ፒንድ ፖስት ይላል እዚህ ጋር ነው የምትመለከቱት። ከዛ በኋላ እዚህ ጋር ትመጡና ላይክ ታደርጋላችሁ፣ ሪትዊት ታደርጉታላችሁ። ከዛ በኋላ እንመለሳለን። ጨርሰናል። ወደ ቦቱ ደግሞ እንመለሳለን። ያው ተመልሻለሁ። ከዛ ከጨረሳችሁ በኋላ ደን ኤንድ ቼክ ናው ምትላለች፣ እሷን ተነኩታላችሁ። ከዛ በኋላ ቼክ ያደርጉታል። ያው እንደምትመለከቱት አሁን ደን ኤንድ ቼክ ናው ብዬ ከዛ መቶልኛል። እርግጠኛ ነው እያለኝ ነው። ስለዚህ እኚህን ጆይን አድርገሃል ወይ እያለኝ ነው። ስለዚህ ሁሉንም ስለጨን ቼክ ምትለዋል ከታች ያለችዋል ድጋሚ እነካታለን። ከዛ በኋላ እዚህ ጋር ፎሎ ኤርድሮፕ ራምፔጅ ምናምን ላይክ ሪትዊት ቅድም አድርገናል። ስለዚህ ሰብሚት ዩር ሪትዊት ሊንክ ያላይ ነው። ይሄን ደግሞ እንዴት ነው የምናገኘው የሚለውን ትዊተር ላይ ነው የምንገባው። ከዛ በኋላ
እዚህ ጋር ፕሮፋይል ምልክታችሁን ተነካላችሁ። ከዛ በኋላ እዚህ ጋር ፕሮፋይል መጥላለች እሱን ተነካላችሁ። ከዛ በኋላ ያመጣላችኋል ይሄው እዚህ ጋር ትዊት ሲልና እዚህ ጋር እኛ ትዊት ያደረግነው ፖስት ይመጣል በተከታታይ ማለት ነው። እዚህ ጋር ይሄውና አሁን ስላደረኩት ስለዚህ እዚህ ከከታች ያለችዋል ሼር ምትለው ምልክት ነው ምትነኳት ማለት ነው። ሼር ምልክቷን ተነኳታላችሁ። ከዛ እዚህ ጋር ኮፒ ሊንክ ታረጉትና ወደ ቦቱ ደሞ እንመለስ። ይሄው ቦቱ ላይ መጥቻለሁ። ከዛ ቀደም ኮፒ ያረኩት ሊንክ እዚህ ፔስት አረግና ሊንክ ለታለው ከዛ በኋላ ይሄው ልክ ይልታለሁ። እንደምትመለከቱ ሰብሚት ዩር ትዊተር ፕሮፋይል ሊንክ አለኝ። እዚህ ጋር ቀድም የጠየቀን ሪፒት ሊንክ ነው። አሁን ደግሞ የፕሮፋይል ሊንካችሁን ደግሞ አምጡ ብሎናል። ፎሎ ማድረጋችንን ለማረጋገጥ የፕሮፋይል ሊንካችሁን እያለ ነው። ስለዚህ ይህንም የፕሮፋይል ሊንካችንን ለማግኘት እዛው አንዱ ሊንክ ነክታችሁ ትገባላችሁ። እዚሁ የፕሮፋይል ምልክታችሁን ትነካላችሁ። ከዛ ፕሮፋይል ምትላለች እሷን ትነካላችሁ። ከዛ ሶስት መስመሯን ነክታችሁ ሼር ምትላለች እቺ ሼር ምትለዋን ከነካችሁ በኋላ ኮፒ ታደረጉታላችሁ ሊንኩን ማለት ነው። ሊንክ ኮፒ ታደረጋላችሁ። ከዛ በኋላ ወደ ቦቱ እንመለስና ደግሞ ይሄን ኮፒ አደረግነው ሊንክ ደግሞ ምን ልክለታለን። ይሄው ወደ ቦቱ ተመልሻለሁ። ከዛ በኋላ እዚህ ጋር ፔስት አደረግና ሊንኩን እልክለታለሁ ቅድም ኮፒ አደረግነው የፕሮፋይላችን ማለት ነው። እናንተ በዚህ መልኩ ነው ፕሮፋይላችሁ የምታገኙት ማለት ነው። ከዛ በኋላ እዚህ ጋር ኢንስታግራም ላይ ሄደ ፎሎ አድርግና የኢንስታግራም ዩዘር ኔም እናም ጠያለኝ። ስለዚህ ኢንስታግራም ትላነካለሁ ኦፕን እለዋለሁ። ከዛ በኋላ እኔ ሪኮመንድ ማድረጋችሁ በክሮም እንድትገቡ ነው። ያው የኢንስታግራም ዩዘር ኔማችሁን በቀላሉ ለማግኘት በክሮም መግባት ይመረጣል። በክሮም ገብታችሁ በቀላሉ የኢንስታግራም ዩዘር ኔማችሁን ታገኛላችሁ ማለት ነው። በክሮም እለውና ከዛ በኋላ በክሮም ፎሎ አድርጊያቸው የኢንስታግራም ዩዘር ኔም ደግሞ እንዴት እንደማገኝ ያሳያችኋለሁ። ያው እንደምትመለከቱት አምቶልኛል። ስለዚህ ኦልሬዲ እኔ ፎሎ አድርጋቸዋለሁ። ከዛ በኋላ እንዴት አድርገን ነው የኢንስታግራም ዩዘር ኔማችንን ማግኘት የምንችለው ደግሞ የሚለውን ላሳያችሁ። ያው ኢንስታግራም እንትን አድርጊያቸዋለሁ ፎሎ አድርጊያለሁ። ከዛ በኋላ የኢንስታግራም ሆም ፔጃችሁ ላይ ከመጣችሁ በኋላ እዚህ ጋር ሰርች ማድረጊያው ባር ላይ መጣችሁ ይሄንን ሊንክ ነው ኮፒ የምታደርጉት ማለት ነው። ስለዚህ ይሄንን ኮፒ በማድረግ እዛ ትልኩለታላችሁ። ስለዚህ ይሄ ነው የኢንስታግራም ዩዘር ኔማችን። ያው ወደ ቦቱ ተመልሻለሁ። ከዛ ቅድም ኮፒ ያደረጉትን የኢንስታግራም ዩዘር ኔሜን ልክለታለሁ። ከዛ በኋላ ያው እንደምትመለከቱት ተቀብሎኛል። ከዛ በኋላ ሰብሚት ቲአርኤክስ አድሬስ ያለ ነው። ከፈልጋችሁ የቲአርኤክስ አድሬሳችሁንም መላክ ትችላላችሁ። እኛ ግን ራሱ ትክክለኛውን አድሬሱን ነው የምንፈልገው። ስለዚህ በትክክለኛው አድሬሱ ለመግባት ቅድም ወደ መጣችሁ ጌጅቴክ ቲዩብ የቴሌግራም ቻናል ትመለሳላችሁ። ከዛ በኋላ እዚህ ጋር ኮንትራት አድሬሷን ይችኛዋል ጫን ታደረጉና ድጋሚ ጫን ስታደረጉት ራሱ ሰሌክት ያደርጋል። ኮፒ ትሉታላችሁ። ከዛ በኋላ ወደ ትረስት ዋሌት ሄዳላችሁ። በዚህ አጋጣሚ ትረስት ዋሌት አካውንት የሌላችሁ ካላችሁ እስክሪኑ ላይ የምትመለከቱትን ቪዲዮ ተመልከቱት። ሊንኩን ዲስክሪፕሽን ቦክስ ላይ ወይም ደግሞ የኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን በመንካት በቀላሉ ትረስት ዋሌት እንዴት እንደምትከፍቱና እንዴት እንደምትጠቀሙ በደንብ አድርጌ አሳይቼበታለሁ። እሱን መመልከት ትችላላችሁ። አሁን ወደ ትረስት ዋሌት ያው እንደምትመለከቱት አሁን ትረስት ዋሌት ሄደን ያለሁት ከዛ እዚህ ጋር ሁለቷን መስመር ነው ተነኳት። ከዛ ወደ መጨረሻ ትሄዱና አድ ከስተም ቶከን ይላል እሱን ትነኩታላችሁ። ከዛ እዚህ ጋር ኔትወርኩ ኢቴሬም ነው የሚለው ይሄንን ኢቴሬም የሚለውን ትነኩትና ትሮን ታደርጉታላችሁ። ከዛ በኋላ ፔስት ትሉታላችሁ። እንደምትመለከቱት ቢትስ ኮይን ብሎ ያመጣላችኋል። ከዛ ደን ነው የምትሉት። ከዛ በኋላ ይሄው እንደምትመለከቱት በሚገርም ሁኔታ ሊስትድ ሆኗል። እዚህ ጋር ፕሮፋይል ሁሉ አለው እንዲሁም ደግሞ ቫሊዩም ተሰጥቶታል። ይሄው እዚህ ጋር እንደምትመለከቱት። ከዛ በኋላ ይሄንን ሪሲቭ ትላላችሁ። ከዛ በኋላ ኮፒ ትሉና ወደ ቴሌግራም ቦቱ ሄደን ደግሞ ይሄን ኮፒ አድርገነውን ፔስት አድርገን እንልክለታል። ያው እንግዲህ አሁን እንደምትመለከቱት መጥቻለሁ ቦቱ ላይ። ከዛ ፔስት አድርገና ቅድም ኮፒ አድርኩትን ሊንክ እልክለታለሁ። ያው እንግዲህ እንደምትመለከቱት አመጣልኝ ማለት ነው። ከዛ በኋላ ይሄን የቴሌግራም ቻናል ጆይን አድርግ ያለኝ ነው። ስለዚህ ቴሌግራም ቻናል የሚለውን ትነኩታላችሁ። ጆይን ስላደረግነው እኛ ኦልሬዲ። ከዛ ደን ምትለዋ ነው ምትደንኳ ከታች ያለችዋል። ከዛ በኋላ አስገባን። ስለዚህ ስለገባን ብቻ በዚህ በሪፈራሉ ስለገባን ብቻ 30 ቢትስ ኮይን ሰጥቶናል ማለት ነው። ስለዚህ 30 ቢትስ ኮይን ሰጥቶናል። ስለዚህ እዚህ ጋር ዊዝድሮዋል ምትለዋን በመንካት ዊዝድሮ ማድረግ እንችላለን። እንደምትፈልገው ሚኒመም ዊዝድሮዋሉ 150 ቢትስ ነው ማለት ነው። ስታቲክስ የሚለውን ደግሞ በመንካት እዚህ ጋር ስታቲስቲክስ የሚለውን ላይ ገብታችሁ ማየት ትችላላችሁ። አሁን ያለዎቹ ባላንስ 30 ነው እያለ ነው። ስለዚህ 30 ነው ያለን። ሪፈራል ብለን ደግሞ በሪፈራል ስንት እንደምናገኝ ነው ያለን። ያው እንደምትመለከቱት ሪፈራል ብለን እዚህ ጋር ዩ ቶታል ሪፈራል ብሎ ዜሮ ነው። ምንም ሰው ሪፈራል አላደረኩም። በእያንዳንዱ ሪፈራሎች 30 30 ይሰጠናል። ስለዚህ እኛ 150 ለመሙላት አራት ዩዘር አድ ብናደርግ ወደ 120 የሚሆነው እኛ ደግሞ ያለን ስለገባን ብቻ የተሰጥን 30 አለ 150 የሆነና ስለዚህ አራት ዩዘሮችን ብቻ ሪፈራል ካደረገን እኛ የሰራናቸውን ስራዎች ሰርተው አራት ዩዘሮች ከገቡ እንደኛ 30 ያገኛሉ እነሱም እኛም ደግሞ 30 እናገኛለን ማለት ነው። ስለዚህ የቻናሌ ቤተሰቦች በዚህ አይነት መልኩ አራት ሰውን ብቻ ሪፈር አድርጋችሁ ይሄን ኤርድሮፕ መቀበል ትችላላችሁ ማለት ነው። እኔ ይሄን ኤርድሮፕ ስቀበለው ፖስት አደርግላችኋለሁ የቴሌግራም ቻናል እንደተለመደው ማለት ነው። ስክሪንሾት አንስቼ ፖስት አደርግላችኋለሁ። ስለዚህ እንዳያመልጣችሁ ቶሎ ብላችሁ ተቀበሉት። በቅርቡ ቦቱ ሊዘጋ ይችላል ማለት ነው። እናም የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ በዚህ ቪዲዮ ላይ ያላችሁን ሀሳብ፣ አስተያየት፣ ጥያቄ በኮሜንት ጻፉልኝ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።